ጤና ይስጥልን ተመልካቾቻችን ይህ የጂኤምኤም ቴሌቪዥን ነው ከጂኤምኤም ቴሌቪዥን የጂኤምኤም መረጃችን የሚቀርብበት ሰዓት ላይ ነው የምንገኘው መረጃዎቹን የማቀርብላችሁ ስና ያሱ ነኝ መልካም ቆይታ በቅድሚያ መንፈሳዊ ክንውኖች መሰረተ ክርስቶስ ቤተክርስቲያን በቡራዩ ወልመራ ጊዜያዊ ክልል አንደኛ መደበኛ ጠቅላላ ጉባኤ ከሐምሌ 29 እስከ 30 ቀን 2014 ዓመተ ምህረት አካሄደች። በጉባኤው ላይም በርካታ ስራዎችን በማከናወንና መሰረት በመጣል በድምቀት የተጀመረ ሲሆን ለጠቅላላው ጉባኤ አባላትም ፍሬያማ ለሆነ አገልግሎት የመንፈስ ቅዱስ አስፈላጊነት በሚል መሪ ሐሳብ ትምህርት ተሰጥቷል። ከተሰጠው ትምህርቱ ጋር ተያይዞ ስለ መንፈስ ቅዱስ ሙላት በጌታ ፊት ጠንካራ ጸሎትም ተደርጓል። በጠቅላላ ጉባኤው ብዙ ሰዎች በወንጌል እውነት በመድረስ ወደ ጌታ እንዲመጡ በማድረግና ብዙ ሰዎች በማጥመቅ ከጌታ የተቀበሉትን አደራ በአግባብ ለተወጡ አጥቢያዎችና የውቅና ምስክር ወረቀት የተሰጠ ሲሆን መጽሐፍ ቅዱስን በመሸለም አበረታቷል። በመጨረሻም በብዙ በረከትና ግሩም በሆነ ጸሎት የጠቅላላ ጉባኤው ስብሰባ ሐምሌ 30 ቀን 2014 ዓመተ ምህረት ምሽት 12 ሰዓት ላይ ፍጻሜውን አግኝቷል። በኢትዮጵያ ወንጌላውያን ክርስቲያን ተማሪዎችና ምሩቃን ማህበር ኢቫሶ አዘጋጅነት የሚካሄደው የ2022ቱ የመሪዎች ጉባኤ ነሐሴ 4 ቀን 2014 ዓመተ ምህረት ሁለተኛ ቀኑ ላይ ይገኛል። ታማኝ የመንግስቱ ምስክሮች በሚል ርዕስ በቢሾፍቱ ከተማ መሰረተ ክርስቶስ ኮሌጅ የተካሄደ ባለው የአራት ቀን ጉባኤ ከ20 በላይ ተናጋሪዎችና በርካታ ቁጥር ያላቸው ወጣቶች እየተሳተፉበት ይገኛሉ። ዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን ከኢትዮጵያ ወንጌላዊት አብያተ ክርስቲያናት ህብረት ጋር በመተባበር የተዘጋጀው ብሔራዊ የክርስቲያን ተማሪዎች ኮንፈረንስ ሊካሄድ ነው። ይህም ኮንፈረንስ እሁድ ነሐሴ 8 ቀን 2014 ዓመተ ምህረት ከሰዓት 9 ሰዓት ጀምሮ በመስራቅ መሰረተ ክርስቶስ ቤተክርስቲያን ነው የሚካሄደው። በኮንፈረንሱ ላይም ሐዋርያው ዮሐንስ ግርማ፣ መጋቢ ወልደ ኪዳን፣ ነብይት መዓዛ በፍቃዱ፣ ዘማሪ መስፍን ጉቱ፣ ዘማሪ አዲስ ዓለም አሰፋና ዘጸአት ኳየር ያገለግላሉ። ዜና አረፍት ለብዙ አመታት በታማኝነትና በቅንነት ጌታን በአክብሮት ሲያገለግሉ የቆዩት አቶ ዲድ ጄልዴሳ ህይወታቸው አረፈ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ውስጥ ላለፉት 4 አስርት አመታት በተለያዩ የሥራ ዘርፎች እንዲሁም በኮሚሽኑ ዳይሬክተርነት ጭምር ሲያገለግሉ የቆዩት አቶ ዲድ ጄልዴሳ ወደ አገለገሉት ጌታ ነሐሴ 1 ቀን 2014 ዓመተ ምህረት ነው የሄዱት። የአቶ ዲድ ጄልዴሳ የሽኝት ፕሮግራም በአዲስ አበባ መካነ ኢየሱስ ማህበረ ምእመናን ቤተሰብና ወዳጅ ዘመዶቻቸው እንዲሁም የኢትዮጵያ የሃይማኖት ተቋማት ጉባኤ ጽህፈት ቤት ተወካዮች፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንት፣ የልማአኮ የአካባቢ ጽህፈት ቤትና ቅርንጫፍ ጽህፈት ቤት ተወካዮች እንዲሁም የልማአኮ ዋና መስሪያ ቤት ሰራተኞች እና የአጋር ድርጅቶች ተወካዮች በተገኙበት ከተካሄደ በኋላ ስርዓተ ቀብራቸው በዊንጌት በጴጥሮስ ወጳውሎስ መካነ መቃብር ተከናውኗል። አቶ ዲድ ጄልዴሳ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ላለፉት 40 ዓመታት በተለያዩ የሥራ ዘርፎች በትጋት ሲያገለግሉ ቆይተዋል። ጂኤምኤም ቴሌቪዥን በአቶ ዲድ ጄልዴሳ እረፍት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸውና ለወዳጆቻቸው መጽናናትን ይመኛል። ተመልካቾቻችን የጂኤምኤም መረጃዎቻችን ተቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ከአሜሪካ ኮንግረስማንና የአሜሪካ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ግሪጎሪ ሚክስ ጋር ውጤታማ ውይይት አደረጉ። አምባሳደር ስለሺ በኢትዮጵያ በግጭትና በተፈጥሮ አደጋ ለተጎዱ አካባቢዎች የተደረገ ስላለው ሰብአዊ እርዳታ፣ የሰላም ግንባታ፣ የኢኮኖሚ ዘርፍ እመርታዎች፣ ዲሞክራሲ ግንባታ፣ ኢትዮጵያ ከአገዋ ስለታገደችበት ኤችአር 6600 እና ኤስ 3199 ቢልስ፣ የአልሸባብ የቅርብ ጊዜ ሙከራንና ሌሎች ጉዳዮች ጋር በተያያዘ ለኮሚቴው ሰብሳቢ ሚክስ ገለጻ አድርገዋል። የፌዴራል መንግስት በሁሉም ዘርፍ የወሰዳቸው ጉልህ እርምጃዎች ከግምት ውስጥ በማስገባት ሁለቱን ረቂቅ ህጎች ማንሳትና ኢትዮጵያን ወደ አገዋ ተጠቃሚነት መመለስ አስፈላጊ መሆኑን አብራርተዋል። አምባሳደር ስለሺ አያይዘውም የሀገሪቱ የመቶ ዓመትና ዘላቂ ግንኙነት በንግድ በኢንቨስትመንትና በኢነርጂ በሰላምና ደህንነት ላይ ገንቢ ተሳትፎ ማድረግ ተገቢ ነው ብለዋል። መረጃው የኢዜአ ነው። በኢትዮጵያ የኤሌክትሪክ መኪናዎችን መገጣጠም ሊጀመር መሆኑን ግሪንቴክ አፍሪካ ገለጸ።
ሀና ምክረ ዝርዝራላት። ግሪን ቴክ አፍሪካ በሁለት ወይም በሶስት ወራት ውስጥ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን በሰንዳፋና በሬዳዋ ከተሞች የመገጣጠም ስራ እንደሚጀምር የድርጅቱ ዋና ስራ አስፈጻሚ ኢንጂነር ቀደም ተስፋዬ ለአን አይን ተናግረዋል። አሁን ላይ ከ320 በላይ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ወደ ኢትዮጵያ ማስገባት መቻሉን የገለጹት ኢንጂነር ቀደም ተሽከርካሪዎቹ 100% በባትሪ የሚሰሩ እንደሆነ ገልጸዋል። የመገጣጠሙ ሂደት በዚህ ሲቀጥል በአምስት አሊያም በስድስት ዓመት ውስጥ 60% የኤሌክትሪክ ተሽከርካሪዎችን በሀገር ውስጥ ማምረት እንደሚቻል ነው የገለጹት ዋና ስራ አስፈጻሚው። መኪናዎቹን በሀገር ቤት ለመገጣጠም የሚያስችል የሰለጠነ የሰው ኃይል በቻይና እየሰለጠነ እንደሆነ ነው ዋና ስራ አስፈጻሚው ከአል አይን ጋር በነበራቸው ቆይታ የተናገሩት። በመጨረሻም ከውጭ ወዳገኘነው መረጃ ስናልፍ የአሜሪካው ፕሬዝዳንት ጆ ባይደን ፊንላንድና ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እንዲቀላቀሉ በሚያስችሉበት ፕሮቶኮሎች ላይ መፈራረማቸው ተገለጸ። ተመስገን መንግስቱ ዝርዝር አለው። ሀገሪቱ የቃል ኪዳን ድርጅቱ እንዲቀላቀሉ ከዲሞክራቲክና ከሪፐብሊካን ሴናተሮች ጠንካራ የሁንታ ድጋፍ እንደተቻላቸው ሲጂቲኤን ዘግቧል። የሀገሪቱ ዘመናዊ የመከላከያ ኃይል በቀጣይ ከኔቶ ጋር በቅርበት እንደሚሰራም ታምኖበታል ተብሏል። ባለፈው ወር 30 የኔቶ ሀገራት ስዊድንና ፊንላንድ የቃል ኪዳን ድርጅቱን እንዲቀላቀሉ የሚያስችላቸውን ፕሮቶኮል መፈረማቸውን ይታወሳል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በፈረንጆቹ ሚያዝያ 4 ቀን 1949 በአሜሪካ የተመሰረተና ኒውክሌር የታጠቀ እጅግ ጠንካራ ህብረት እንደሆነም ይነገርለታል። ተመልካቾቻችን ለዛሬ ያዝናቸው የጂኤምኤም መረጃዎቻችን ይህንን ይመስሉ ነበር። መረጃዎቹን ወደ እናንተ ያደረስኩላችሁ ሶስና ያሱ ነኝ። መረጃዎቹን ያዘጋጀላችሁ ተመስገን መንግስቱ ነበር። ማንኛውም እንዲዘገብላችሁ የምትፈልጉት ክርስቲያናዊ ክንውኖችን በስክሪኑ ላይ ባስቀመጥነው ቁጥር አጭር የጽሑፍ መልእክት ልታደርሱን ትችላላችሁ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።